በአዲስ አበባ የሚከበረው የሆራ ፍንፍኔ የኢሬቻ በዓል ማክበሪያ ቦታዎች በተለያዩ መርሃ ግብሮች እንደሚከናወን ይታወቃል። ባለፈው ዓመት የጀመረውና በዘንድሮ ዓመት ደግሞ ለሁለተኛ ጊዜ የሚከበረው የኢሬቻ በዓል እንግዲህ የተለያዩ ቦታዎች ላይ ጽዳቶች ሲከናወኑ ነበረ። አንደኛው መስቀል አደባባይ አካባቢ የሚገኘው የኢሬቻ በዓል ማክበሪያ ቦታ ነው ሲጸዳ የነበረው። ሁለተኛው ደግሞ ከስጢፋኖስ ቤተ መንግስት የስራ ኃላፊዎችም ተገኝተው ጽዳቱን ሲያከናውኑ ነበር። ከዚህ ባለፈ በአለፉት 5 ተከታታይ ቀናትም ጽዳቱ ሲከናወን ነበር። እነዚህ የሚደረጉት ደግሞ አካባቢው ወይም በዓላት የሚከበርበት ቦታ ጽዱና ለጤናም ተስማሚ የሆነ ቦታ እንደሆነ መረጃዎችን አግኝተናል። ይህ እንደሚታወቀው ኢሬቻ የሚከበረው በወንዞች አካባቢ ነው። ሌላኛው ደግሞ የቱሉ ኢሬቻ የሚባለው ደግሞ የክረምት ከመግባቱ አስቀድሞ የሚከበረው ሌላኛው የኢሬቻ በዓል አለ። እንግዲህ አሁን የሚከበረው የመሬቻ ወይም በወንዞች ወይም በሀይቆች አካባቢ የሚከበረው የኢሬቻ በዓል ነው። እንግዲህ ዛሬም ሲጸዳ የነበረበት አካባቢ ውሃ ወይም ወንዝ ያለበት አካባቢ ነው። እነዚህ መሆናቸው ደግሞ እንግዲህ ውሃን የፈጠረ አምላክን የሚመሰገንበትና በውሃዎች አካባቢ የተለያዩ ልምላሜዎች አሉ። እንግዲህ ይህን ልምላሜ የፈጠረውን አምላክ ከክረምት ከዝናብ ደግሞ ወደ በጋው ያመጣን አምላክ ምስጋና የተከናወንበት በዓል እንደሆነ እንግዲህ ለመረዳት ችለናል። እንግዲህ ከዚህ ባለፈ ቅዳሜ የሚከበረውን የኢሬቻ በዓል ሰላማዊ በሆነና ሁሉንም በአግባባ ሁሉም የጋራ በሆነ መልኩ ለማክበር ዝግጁ መሆናቸውንም ወጣቶችን ባነጋገርንበት ወቅት በዚህ በጽዳቱ ላይ ነግረውናል ማለት ነው።